ለምሳሌ አንድ ሰው ረጅም ጉዞ ማድረግ ቢያስብና ጧት ለመነሳት ጉዞውን ለማድረግ ሲዘጋጅ መጀመሪያ መኪና በቂ የሆነ ነዳጅ አለው ወይ ሚለውን ነገር ነው ቼክ የሚያደርገው። ዘ ሴም ስትሩ ሰውነታችን ጧት ሊነሳ አካባቢ ለቀን እንቅስቃሴ አትሊስት ጧት ከእንቅልፍ ሲነቃ በቂ የሆነ ኃይል ምንጭ ለሰውነት አለ የሚለው ማድረግ። ቁርስ መብላት አለበት አንድ ሰው፣ ነገር ግን ምን አይነት ምግብ ይብላ? This is very important. በጣም ብዙ ሰዎች የሚሳሳቱበት ወይም ስህተት የሚሰሩበት ቦታ ቢኖር ቁርስ ላይ። የደም ስኳር መጠን በጣም ከፍ ብሎ ባለበት በዚህ በባዶ ሆድ በተለካው ስኳር መጠን እንደገና በዚህ ላይ ምግብ ባይበላስ ምንድን ነው ችግሩ? ቁርስ በጣም ወሳኝ ነገር ነው ወይ? በ2035 ስኳር በሽታ በዓለም ውስጥ ከሚገኙ ህዝቦች ውስጥ 10.5% ወይንም ወደ 592 ሚሊዮን የሚሆኑ ህዝቦችን ያጠቃል። ከእዚህ ውስጥ 90-95% የሚሆኑ ሁለተኛው አይነት ስኳር በሽታ ነው። እንግዲህ እንደምታወቀው ሁለት ዋና ዋና የስኳር በሽታ አይነቶች አሉ። የመጀመሪያው አይነት ታይፕ 1 የምንለው እና ሁለተኛው አይነት ወይም ታይፕ 2 የምንለው ማለት ነው። ታይፕ 1 የምንለው የስኳር በሽታ አይነት ዋና መነሻ ምክንያት በሰውነታችን ውስጥ የደም ስኳር መጠንን የሚቆጣጠሩ ኢንሱሊን የሚያመርቱ ቤታ ሴሎች በመጎዳታቸው የኢንሱሊን እጥረት በሚከሰትበት ጊዜ የሚመጣ ነው። ሁለተኛው አይነት ስኳር በሽታ የመነሻ ዋና ምክንያት በሰውነታችን ውስጥ የሚታየው ይህ ኢንሱሊን መጠኑ ከፍ ብሎም ሊኖር ይችላል። ወይም ኢንሱሊን ሬዚስታንስ የምንለው ሴሎች ለኢንሱሊን በማይታዘዙበት ጊዜ ወይንም ኢንሱሊን ግሉኮስን ከደም ውስጥ ወደ ሴል ውስጥ ለማስገባት ካልቻለ የሚከሰት የስኳር በሽታ አይነት ሲሆን፣ ለዚህ አይነት ስኳር በሽታ ዋና መነሻ ምክንያት የአመጋገብና የአኗኗር ዘይቤ ለውጥ ችግር ነው። ስለዚህ የዓለማችን ከፍተኛ የስኳር በሽታ አይነት ሁለተኛው አይነት ስኳር በሽታ ወይም ታይፕ 2 ዲያቤትስ ሲሆን ይህንን ስኳር በሽታ መቆጣጠር የምንችለው የመጣበትን ምክንያት የአመጋገብ ስህተት ስለሆነ አመጋገብን በማስተካከል ነው። መድኃኒት ብቻ ለዚህ ስኳር በሽታ መፍትሄ አይሆንም። ዛሬ የምናየው ቁርስ ምን ብንመገብ ይህንን ስኳር በሽታ መቆጣጠር እንችላለን የምንለው በደንብ የምናየው ይሆናል። ቻናሌ አዲስ ሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን እያዘጋጀው እያቀረብኩላችሁ እገኛለሁ። አዲስ ከሆናችሁ ሳብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። ጥያቄ ካላችሁ በኮመንት አስቀምጡልኝ። ቪዲዮን ከወደዳችሁ ደግሞ ላይክ፣ ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስላሉ ሼር እንድታደርጉ እጋብዛችኋለሁ። ወደ ቪዲዮ እንግባ። አንድ ስኳር በሽታ ታማሚ ለቁርስ ምን ቢመገብ የደም ስኳር መጠንን ሊቆጣጠር ይችላል ወይም ምን አይነት ምግቦች ለቁርስ ተመራጭ ናቸው የሚለውን ነው የምናየው። ቁርስ ለምን ስፔሻል ነው? ነው አሁን ስለ ቁርስ እናውራ። እስቲ አንድ ሰው እራት አንድ ሰዓት ላይ ወይም 12 ሰዓት ላይ ቢመገብ ጧት ቁርሱን 2 ሰዓት ወይም 2 ሰዓት ተኩል አካባቢ እስከሚበላ ድረስ ምንም አይነት ነገር አይመገብም። ነገር ግን ጧት በባዶ ሆድ የስኳር መጠኑን ቴስት ቢያደርግ ከመጠን በላይ ከፍ ብሎ ሊገኝ ይችላል። ይሄ ከየት የመጣ ነው? አንዱ ጥያቄ ነው። ሁለተኛው የደም ስኳር መጠን በጣም ከፍ ብሎ ባለበት በዚህ በባዶ ሆድ በተለካው ስኳር መጠን እንደገና በዚህ ላይ ምግብ ባይበላስ ምንድን ነው ችግሩ? ቁርስ በጣም ወሳኝ ነገር ነው ወይ የሚሉትን አንዳንድ ሀሳቦች እናነሳለን። ከዛ በኋላ በጣም ተመራጭ የሆኑ የምግብ አይነቶችን በዝርዝር የምናይ ይሆናል። እንግዲህ አንድ ሰው ማታ ሌሊት እራት በልቶ ከተኛ በኋላ ምንም አይነት ምግብ አይመገብም፣ ነገር ግን በተጨማሪ ምንም አይነት እንቅስቃሴም አያደርግም። ምናልባት ላያስብ ይችላል። ተነስቶ ጉዞ፣ እግር ጉዞ፣ ጡንቻዎችን፣ የተለያዩ ሰውነት ክፍሎችን ላይጠቀም ይችላል። ስለዚህ ብዙም ኃይል አስፈላጊ ላይሆን ይችላል። ነገር ግን በዚህ ወቅት በሰውነት ውስጥ የሚከሰቱ ነገሮች አሉ። መሰረታዊ ነገሮች፣ ሰው ይተነፍሳል፣ ልብ ምት አለው፣ የደም ዝውውር አለው፣ የተለያዩ ነገሮች ሰውነት ውስጥ ይፈጸማሉ። ስለዚህ እነዚህ ነገሮች የሚጠቀሙት የራሳቸው የሆነ ኃይል መጠን አላቸው። ነገር ግን ጧት ሊነሳ አካባቢ ሰውነት ኃይል ስለሚያስፈልገው ለዚህ መዘጋጀት አለበት። ለምሳሌ አንድ ሰው ረጅም ጉዞ ማድረግ ቢያስብና ጧት ለመነሳት ጉዞውን ለማድረግ ሲዘጋጅ መጀመሪያ መኪና በቂ የሆነ ነዳጅ አለው ወይ የሚለውን ነገር ነው ቼክ የሚያደርገው። ዘ ሴም ስትሩ ሰውነታችን ጧት ሊነሳ አካባቢ ለቀን እንቅስቃሴ አትሊስት ጧት ከእንቅልፍ ሲነቃ በቂ የሆነ ኃይል ምንጭ ለሰውነት አለ የሚለው ማረጋገጥ ይፈልጋል። ይህንን የሚያረጋግጥበት አንዱ መንገድ ሰውነት ግሉኮስን እንዳይጠቀም ብሎክ የሚያደርጉ ሆርሞኖችን በማመንጨት የደም ስኳር መጠን በተወሰነ ደረጃ ከፍ እንድል ያደርጋል። ይህ ስርዓት ምንድነው የሚባለው? ዳውን ፌኖመናን ይባላል።
ምን ማለት ነው? የኢንሱሊንን ስራ የሚጻረር ወይም ካውንተር ሬጉላቶሪ ሆርሞን የምንላቸው እንደ ኮርቲሶል፣ አድሬናሊን፣ ግሮስ ሆርሞን፣ ግሉካጎን የመሳሰሉ ሆርሞኖች እንዲመነጩ በማድረግ ሰውነት ውስጥ ወይም ደም ውስጥ በቂ የሆነ ግሉኮስ እንዲኖር እርግጠኛ መሆን ይፈልጋል። ስለዚህ አንድ ሰው ሲነሳ ጡንቻው እንዲሰራ እንዲያስብ የግድ ምግብ መጀመሪያ መመገብ የለበትም። በቂ የሆነ ግሉኮስ ሰውነት ውስጥ ሰውነት ያዘጋጀው ስለሚኖር ያንን በመጠቀም ምግብ ፍለጋ ወይም የተለያዩ ነገሮችን ማዘጋጀት ይጀምራል ማለት ነው። ስለዚህ አንድ ሰው ቁርስ እንዴት ነው መመገብ አለበት ወይስ ባይመገብስ የሚለውንም ነካክተን የምናየው ይሆናል። ስኳር በሽታ ታማሚ ቁርስ መብላት ግድ ነው፣ ቁርስ ስኪፕ ማድረግ አይመከርም። ይህም የሚሆንበት ዋና ምክንያት እነዚህ ሌሊት ቁርስ ሳይመገብ ሰውነት ውስጥ ከፍ ብሎ የቆዩ ስትሬስ ሆርሞን የምንላቸው ቁርስ ሳይበላ ረጅም ጊዜ የሚቆይ አይነት ከሆነ እነዚህ ሆርሞን መጠናቸው በመጨመር የስኳር የደም ስኳር መጠን መዛባት ሂደትን ሊያባብሱ ስለሚችሉ ማለት ነው። ስለዚህ ቁርስ መብላት አለበት አንድ ሰው። ነገር ግን ምን አይነት ምግብ ይብላ? This is very important. በጣም ብዙ ሰዎች የሚሳሳቱበት ወይም ስህተት የሚሰሩበት ቦታ ቢኖር ቁርስ ላይ ነው። ቁርስ እጅግ በጣም አስፈላጊ ነው። ቁርስ መወሰድ አለበት። ስኪፕ መደረግ ስህተት እንደሆነ አሁን የሚወጡ ጥናቶች እየጠቆሙ ነው የሚገኙት። ግን አንድ ሰው ቁርስ ሲበላ ምን አይነት ምግብ ይብላ? ይሄንን ይረዳን ዘንድ ቁርስ ስንወስድ አራት መሰረታዊ ነገሮችን ማሰብ ይኖርብናል። በአንደኛ ደረጃ በደም ስኳር መጠን ላይ የሚያሳድረውን ተጽዕኖ ቼክ ማድረግ አለብን። ምግብ ኦልሬዲ አንድ ሰው ጠዋት ከእንቅልፉ ሲነቃ የደም ስኳር መጠኑ ከፍ ብሏል። ምክንያቱም በእነዚህ ካውንተር ሬጉላቶሪ ሆርሞኖች ምክንያት ማለት። ስለዚህ ይህ ምግብ የደም ስኳር መጠንን የማይረብሽ ወይም የማይጨምር መሆን አለበት በአንደኛ ደረጃ። በሁለተኛ ደረጃ እነዚህ ምግቦች ቶሎ ምግብ እንዳትወስዱ የሚያደርጉ ወይም ሆድ የሚይዙ ሆድ የሚሞሉ ሴሽቲንግ መሆን አለባቸው። ከተመገባችሁ በኋላ ወዲያውኑ የራብ ስሜት የማይቀሰቅሱ ለተወሰነ ሰዓት ሆድን ሆድ ሙሉ ሆኖ እንዲቆይ ወይም ፉል ሆኖ እንዲቆይ የሚያደርጉ ምግብ አይነቶች መሆን አለባቸው። ሌላው ቀኑን ሙሉ የኃይል አቅርቦት ሳስቴ እንዲሆነ ኢነርጂ ሳፕላይ ሰውነት ውስጥ እንዲኖር ማድረግ የሚችሉ መሆን አለባቸው። በአራተኛ ደረጃ የምግብ ፍላጎታችሁን የሚቀንሱ ፉድ ክራቪንግ በልታችሁ ከሰዓታት በኋላ ወይም ከሁለት ሰዓት በኋላ ምግብ የሚያሰኙ ምግብ መሆን የለባቸው። ስለዚህ በእነዚህ በአራት ምክንያቶች ነው ቁርስን የምንመርጠው ማለት ነው። እነዚህን አራት ሁኔታዎችን የሚያሟሉልን የምግብ አይነቶች ደግሞ በአንደኛ ደረጃ ጤናማ የሆነ ቅባት ያላቸው መሆን አለባቸው። በውስጡ ደግሞ ከፍተኛ የሆነ ፋይበርን የያዙ ምግቦች መሆን አለባቸው። ሌሎች ደግሞ ብቻል አትክልትና ፍራፍሬን ያካትቱ መሆን አለባቸው። በዚህ ዝርዝር እስቲ የምግብ አይነቶችን እኔ በአንደኛ ደረጃ ተመራጭ ምግብ እንቁላል። እንቁላል ለምሳሌ የደም ስኳር መጠን ከፍ የሚያደርግበት መንገድ የለም። ምክንያቱም እንቁላል ግላይሴሚክ ኢንዴክስ በአንደኛ ደረጃ ዜሮ ነው። የደም ስኳር መጠን ከፍ የሚያደርግበት ሂደት የለም። ምክንያቱም እንቁላል ዜሮ ሹገር ነው ያለበት፣ ምንም አይነት ስኳር የለም። ለአንድ ስኳር በሽታ ታማሚ ጠዋት ሲነሳ የደም ስኳር መጠኑ ከፍተኛ ነው። በዚህ ስኳር መጠን ላይ የሚወስደው ካርቦሃይድሬት ከሆነ ወይም ከፍተኛ ስኳር በውስጡ የያዘ ምግብ ከሆነ ያንን የደም ስኳር መጠንን ለተወሰነ ቀናት እንዲረበሽ ያደርጋል ማለት ነው። ስለዚህ ሰውነት አሁን ያጣው ስኳር ሳይሆን ሌላ የምግብ ስሜቶች ነው። ለምሳሌ ባዶ ሆድ፣ በባዶ ሆድ ጠዋት ሰው በሚሆንበት ጊዜ ቅድም እንዳልኳችሁ የራብ ስሜት አለ፣ ስትሬስ አለ ሰውነቱ። ያንን ስትሬስ ለማርገብ በአንደኛ ደረጃ ሆድ ሙሉ ሆኖ እንዲቆይ ምግብ ያስፈልጋል። ለዚህ ደግሞ ሆድ የሚይዙ አሁን በፕሮቲን የበለጸጉ እንቁላል በጣም ተመራጭ ነው። እንቁላል እንግዲህ በጣም ከፍተኛ የሆነ ፕሮቲን አለ። እንቁላል ሁለት ክፍል አለው፣ የላይኛው ነጭና የውስጠኛው አስኳል ወይም ቢጫው አለ። ቢጫው በውስጡ ሳቹሬትድ የሆነ ቅባት አለው። ያው ሳቹሬትድ የሆኑ ቅባቶች ብዙ ጊዜ የማይፈቀዱ ናቸው። ምክንያቱም ኮሌስትሮል መጠን ከፍ በማድረግ በደም ግድግዳ ላይ ኮሌስትሮል እንዲከማችና የደም ስርና የልብ ችግሮች፣ ስትሮክ፣ ሌሎች ነገሮችን ሊያስከትሉ ይችላል ተብሎ ይታሰባል። ነገር ግን እንቁላል ውስጥ ያለው ሳቹሬትድ የሆነው ቅባት ለዚህ ጉዳት በብዛት የሚያጋልጥ አይደለም፣ በተለይ በመጠኑ አንድ ሰው የሚወስድ ከሆነ ማለት ነው። ስለዚህ አስኳል ሳቹሬትድ ፋት አለው። ነገር ግን ይሄ ሳቹሬትድ የሆነ ቅባት ስጋት ካለባችሁ የነጭውን ክፍል ዋይት ፓርት ከፍተኛ የሆነ ፕሮቲን አለው። አነስተኛ የሆነ በጣም ዝቅተኛ የሆነ ሳቹሬትድ ፋት ስላለ ነጭውን ብቻ እየመረጣችሁ ልትጠቀሙ ትችላለች። በተጨማሪ እንቁላል ሰውነት ውስጥ ከሚያስፈልጉ 13 ቫይታሚኖች ውስጥ 12ቱን ይዟል። ከቫይታሚን ሲ ውጪ ሌሎች ሁሉንም ቫይታሚኖችን ይዟል። ቫይታሚን ለምን አስፈላጊ ነው? ቫይታሚን ሰውነት ውስጥ የሚፈጠረው ሜታቦሊዝም አብዛኞቹን የሚያከናውኑት በቫይታሚኖች ይገዛ ነው። ስለዚህ ቫይታሚን ይዟል፣
ሌሎች ደግሞ ሁሉንም በሚባል ደረጃ ሚነራሎች አሉ፣ ጤናማ የሆነ ቅባት አለ፣ ብዙ ፕሮቲኖች አሉ። ስለዚህ አንድ ስኳር በሽታ ታማሚ እንቁላልን ለቁርስ ተመራጭ ቢያደርግ ተጠቃሚ ይሆናል። በሁለተኛ ደረጃ አቮካዶ። አቮካዶ በጣም አስገራሚ የሆነ ፍራፍሬ። አቮካዶ በጣም ተመራጭ የሚሆንበት አንዱ ምክንያት በውስጡ ቅባትን ይዟል። የያዘውም ቅባት በጣም ጤናማና ለሰው ልጅ አስፈላጊ ሆኖ አንሳቹሬትድ ፋቲ የሚለው ቅባቶችን ይዟል። ከዚህም ውስጥ ሞኖ አንሳቹሬትድ ፋቲ አሲድ የምንላቸው በጣም ተመራጭ ሆኖ የልብ ጤንነትን የሚያስጠብቁ የደም ስር ኮሌስትሮል መጠንን ኮንትሮል ለማድረግም በጣም አስፈላጊ ሆኖ የቅባት አይነቶችን ይዟል። ስለዚህ አንድ ሰው አቮካዶን ለቁርስ ቢጠቀም በአንደኛ ደረጃ አፕታይቱን ኮንትሮል ያደርጋል። የረሃብ ስሜት በተመገባችሁት በሁለት በሶስት ሰዓት ውስጥ አይመጣም። ለረጅም ሰዓት ሆዳችሁ ሙሉ ሆኖ ምግብ ሳትፈልጉ የተረጋጋ የኃይል አቅርቦት እንዲኖር ያደርጋል። ካርቦሃይድሬቱ ዝቅተኛ ነው። ቅድም እንዳልኳችሁ አንድ ስኳር በሽታ ታማሚ የደም ስኳር መጠኑ ከፍ ብሎ ስላለ የካርቦሃይድሬት ችግር የለበትም። ግሉኮስ ኦልሬዲ አቬላብል ነው። ስለዚህ አሁን መሙላት ያለባችሁት የምግብ አይነት ቅባት ወይንም ፕሮቲን። አንድ ተከታይ ስልክ ይደውልልኝ እና ምንድነው ያለኝ፣ ምግብ ስኳርህን እየተለካው ወደ 100 ወይም 120 ዝቅ በምልበት ጊዜ ብቻ ብመገብሳ ምንድነው ችግሩ? እንደዚህ ማድረግ አልችልም እየተለካው ብላ። ምግብ ሳትወስዱ ረጅም ጊዜ በምትቆዩበት ጊዜ የደም ስኳር መጠናችሁ እየጨመረ ሊሄድ ይችላል። ቅድም በዘረዘርኩላችሁ ምክንያት ማለት ነው። አንዱ ምክንያት ይሄ ነው። ምግብ አለመውሰድ የደም ስኳር መጠን እንዲወርድ አያደርግ። ምክንያቱም ሰውነታችን ስኳር ምንጭ የሚሆነው በአንደኛ ደረጃ በሰውነት ውስጥ ስኳር ይመረታል። ግሉኮኒዮጄኔሲስ በተባለው ሲስተም ሰውነት ግሉኮስን ያመርታል። ግሉኮስ ስኳር በጭራሽ ባትወስዱ ሰውነት ያለ ስኳር ሊኖር ስለማይችል የራሱ የሆነ ሁለተኛ ዘዴ አለው፣ ሰውነት ውስጥ ያመርተዋል። ስለዚህ ምግብ አለመውሰድ ስኳር እንዲወርድ አያደርግ። በሁለተኛ ደረጃ ምግብ የምንወስደው ለግሉኮስ ብቻ ብለን አይደለም። ምግብ እጅግ በጣም ኢንፋክት አሁን የሚወጡ ጥናቶች ምንድነው የሚሉት፣ ብዙ ስኳር በሽታ ታማሚዎች ስኳር ለመቆጣጠር የተቸገሩበት አንዱ ምክንያት በጣም ሰውነት ውስጥ አስፈላጊ የሆኑ ሚነራል ዴፊሸንሲዎች አሉ ተብሎ ይታሰባል። በተለይ ማግኔዥየም፣ ክሮሚየም፣ ሚነራሎች እጥረቶች ለኢንሱሊን ኢንሴንሲቲቪቲ ወይም ለኢንሱሊን ሬዚስታንስ ወይም ኢንሱሊን ፓንክሬስ የሚያመንጨው መጠን እንዲቀንስ ምክንያት ነው ተብሎ ይታመናል። እና ምግብ የምንወስደው ለግሉኮስ ብቻ አይደለም። ቫይታሚኖች ያስፈልጉናል፣ ሚነራሎች ያስፈልጉናል፣ ፕሮቲኖች ያስፈልጉናል። ስለዚህ አንዴ በቀን በመመገብ ብቻ ሰውነት የሚፈልገውን ኒውትረንት ወይም በቂ የሆነ ነገር አቀርባለሁ የሚል እምነት ካለ፣ ይሄ እንግዲህ እውቀት ይፈልጋል ማለት ነው። ምን ውስጥ ምን አለ፣ ምን ያክል መጠን ቢመገብ፣ በምን ያክል ስኬጁል ቢመገብ የሚለውን ነገር በጣም መረዳት ያስፈልጋል ማለት ነው። ስለዚህ አሁን ምግብ መውሰድ ይፈልጋል፣ ግን ሲወሰድ የጎደለውንን ለመሙላት ላለመረበሽ መሆን አለበት ነው። ስለዚህም አንድ ሰው አቮካዶን ቢጠቀም አቮካዶ ከፍተኛ የሆነ ቅባት ስላለው ሆድ ይዛል፣ ስኳር መጠን አይረብሽም፣ እጅግ በጣም ተመራጭ የሆነ የምግብ ምርጫ ስለሆነ አቮካዶን በሁለተኛ ደረጃ ብታካትቱት ተጠቃሚ ነው የምትሆኑት ማለት ነው። በሶስተኛ ደረጃ እርጎ እና ቺዝ የወተት ተዋጽኦ ከሆኑት ውስጥ ጤናማ የሆኑት በተለይ ለውፋት የሆኑ እርጎና አይብን ብታካትቱ ተመራጭ ይሆናል። ምክንያቱም እርጎ በአንደኛ ደረጃ ፈርመንትድ ነው። አንድ የስኳር በሽታ ምግቦችን ጤናማ የሚያደርግበት ዘዴ ፈርመንቴሽን። ፈርመንቴሽኑ አሲድ ስለሚፈጥር በስኳር የአብዞርፕሽን ፖዚቲቭ የሆነ ተጽዕኖ አለ። ሌላኛው እርጎ ተመራጭ የሚሆንበት ምክንያት ፕሮባዮቲክስ የምንላቸው ባክቴሪያና ይስት አሏቸው። እነዚህ ደግሞ ለጋት ጤንነት ወይም ለአንጀት ጤንነት በጣም ተመራጭ ናቸው። እንዲሁም ደግሞ በስኳር አብዞርፕሽን ላይ የራሳቸው የሆነ ተጽዕኖ ስላላቸው እርጎ ተመራጭ ነው ከትኩስ ወተት ይልቅ ማለት ነው። ሆል ሚልክ አለ። እንደገና ከፍተኛ የሆነ ቅባት መጠን ያላቸው ሌሎች ፉል ፋት ዴሪ ፕሮዳክትስ የምንላቸው ከነዚህ ይልቅ በተለይ እርጎ ተመራጭ ነው ማለት ነው። በአራተኛ ደረጃ ፒናት ባተር፣ ኦቾሎኒ ቅቤ። መጠኑን ሊሚት በማድረግ ኦቾሎኒ ቅቤ አንድ ስኳር በሽታ ታማሚ ለቁርስ ሊጠቀም ይችላል። በተመሳሳይ ሪዝን ኦቾሎኒዎች በውስጣቸው ጤናማ የሆነ ቅባት አላቸው። ካርቦሃይድሬት ቢኖራቸውም እንኳን ቅባት ስላላቸው የደም ስኳር መጠን እንዳይረበሽ ሊያደርጉ ይችላሉ ማለት ነው። ስለዚህ ኦቾሎኒዎች በተለይ ቅባት ስላላቸው በተጨማሪም ደግሞ ሚነራሎች አሏቸው፣ በተለይ ማግኔዥየም። ቅድም እንዳልኳቸው ማግኔዥየም እጅግ በጣም ለስኳር በሽታ ታማሚዎች ተፈላጊ የሆነ ሚነራል አይነት ነው። የኢንሱሊን ሴክሬሽን ኢንፍሉዌንስ በማድረግ ኢንሱሊን ሴንሲቲቪቲውን በመጨመር በጣም አስፈላጊ ሚነራል ስለሆነ እነዚህ ፒናት ባተርስ በውስጣቸው ሚነራሎችን ይዟል።
ስለዚህ እጅግ በጣም ተመራጭ ናቸው። በተለይ ሳፕሊመንት የሚሆኑ የፒናት ባተሮች አሉ። ሳፕሊመንቴሽን ሚነራሎች ሌሎች ነገሮች ሲጨመሩ ሱካር አለመኖሩ ወይም ሱካር ያልተጨመረባቸው መሆኑን ማጣራት ይኖርባቸዋል። በተለይ ለውፋት በሚሆንበት ጊዜ ያንን ዝቅተኛ የሆኑ ቅባትን በሱካር ለማካካስ ስለሚፈልጉ ሱካሩን ይጨምራሉ። ያ ያልተጨመረበት መሆኑን ማጣራት ይኖርባቸዋል ማለት ነው። በአራተኛ ደረጃ አትክልቶችን ከላይ ከተጠቀሱ ምግብ አይነቶች ጋር አዋህዶ መጠቀም ከእንቁላል ጋር ሊሆን ይችላል፣ ከፒናት ባተር ጋር ሊሆን ይችላል፣ ከአይ ጋር ሊሆን ይችላል። ለምሳሌ እንቁላል ኦምሌት ከቬጅቴብልስ ጋር አብሮ ተሰርቶ ሳይድ ባይ ሳይድም ተደርጎ ሊወሰድ ይችላል። ስለዚህ በዚህን ጊዜ እነዚህ ምግቦች ቅድም በዘረዘርኳቸው ምክንያቶች እጅግ በጣም ተመራጭ የሆኑ የቁርስ አይነቶች ናቸው። ስለዚህ ከዳቦ ጋር በማድረግ ዳቦ ለምሳሌ ሱካር በሽታ ታማሚዎች መውሰድ ያለባቸው የዳቦ አይነቶች አሉ። ሆል ግሬን ቤዝድ የሆኑ በተለይ ውጭ ሀገር ያሉ ሰዎች በቀላሉ ዳቦን ሊመርጡ ይችላሉ። ምክንያቱም ሆል ግሬን ብሬድ የሚሉ እላው ላይ የተጻፉ ነገሮች ስላሉ ማለት ነው። ኢትዮጵያ ውስጥ ከሆነ ኢትዮጵያ ውስጥ ያሉ ሰዎች ዳቦን እራሳቸው ቢያዘጋጁ ይመረጣል። ቤት ውስጥ ከስንዴም ሊሆን ይችላል። ሌሎች ቅጣ ነገሮች የሚሰሩትን ከሆል ግሬን ማለት ከማሳ ተለቅሞ የመጡ ጥራጥሬዎችን ቀጥታ ወፍጮ ቤት ወስዶ ስለሚጠቀሙ የኢትዮጵያ ብዙም ችግር ላይኖር ይችላል። ግን ፍርኖ ዱቄት ለዳቦ የሚጠቀሙ ወይም ነጭ ዳቦን አብሮ የሚጠቀሙ ሰዎች ካሉ የሱካር በሽታ ለመቆጣጠር አስቸጋሪ ሁኔታ ሊፈጥር ይችላል። ምክንያቱም ነጭ ዳቦ በውስጡ ሲምፕል ሹገሮች ስላሉ ሆል ግሬን አይደለም፣ ፋይበሮች የተቀነሱባቸው ዳቦ አይነቶች ስለሆኑ አስቸጋሪ ነው የሚሆኑ። ስለዚህ በተለይ ቤት ውስጥ የሚዘጋጁ ከስንዴም ሊሆን ይችላል፣ ከገብስም ሊሆን ይችላል፣ ከማሽላም ሊሆን ይችላል ሆል በሚሆንበት ጊዜ ከሌሎች ነገሮች ጋር መጠቀም ይቻላል። ፕላስ ደግሞ እነዚህ ምግቦችን ቀላቅሎ በሚትፈልጉት ፍሌቨር ማዘጋጀት ነው የሚሆነው ማለት ነው። ስለዚህ እነዚህ ምግቦች ተመራጭ የሆኑ የቁርስ ምግብ አይነቶች ስለሆኑ እነዚህን በማካተት ቀኑን ሙሉ የተረጋጋና የተስተካከለ የሱካር የደም ሱካር መጠን እንዲኖር፣ የረሃብ ስሜት ኮንትሮል በማድረግ ምግብ ቶሎ ቶሎ እንዳትበሉ በመከላከል የደም ሱካር መጠናችሁን ኮንትሮል ማድረግ ስለምትችሉ ይሄንን አመጋገፍ ለቁርስ እንድትጠቀሙ እጋብዛችኋለሁ። ቪዲዮን እስካሁን ድረስ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩ።